تناسلنا تكبراتشي بريديو بيت سبوتشنا دماغي أوتشي لتوني بريديو زينا أوتشنا سما تشوالن زينا منا سما تشوني أبتما سفانا تامرو غران يزارين هاسي أم مسكن ولا تشي أسرام مستان تولت زينا أوتشين كما سما تاچن بفي تارست زينا الناس كدمالن يبار درفا نو ماستنگ كيا يمسلموش نكن ناكي تري يمربان ديبلوماتوش ما ساسبيا كدي سابا يتافنوت من قدل ونجلاونا لما كف زقبا يتقرأ وزرفيا يقراغي ترينا ارتنان انجليز وزقبي ميلونا للوش موقتا يزينا وچالون زرزرون انهو يه امارا فانو ببار دار كتمان لهزبو لكو كو تابوالا غزازو سلام اي سووچن ميچ اف چفون غلصو كا غزازو غا يميكو متن استنگ قوال يه پولتيكا سرين موچن مفتات چمرو يوسد اچون ارمجاوش غلصا يه امارا فانو ببار دار لالفوت قنات ببار دار كتمانا بزوريا بالو تورداوش بفاشيستاونا زرن يبل چگنا تورغا اللي هاس چراشو گيا سيادر گمكو يتون زارين هاسي امسكن ولت شاس رامس تامترت باوتاو مغلج اغلصو بزي تغادلو بكل منگست نت سم تقمتو ينبرون فاشيستو ናዘረኛውን የብልጽግና አገዛዝ ከባህር ዳር ሸሽቶ እንዲወጣ ማድረግ ይችላል ብሏል። ይህን ተከትሎ ከፍተኛ ሽንፈት የተከናነበው አገዛዝ በዝማ መላልሻ አውሮፕላኖች ጭምር ከፍተኛ ቁጥር ያለው ነፍሰ ገዳይና ከባድ መሳሪያዎች በግፍ በማስገባት የባህር ዳር ከተማን በከባድ መሳሪያዎች መደብደቡና ሰላማዊ ሰዎችን መጨፍጨፉን ገልጿል። ፋሽስታዊ አገዛዝ በበቀል ስሜት ከተማዋን ለማውደም መነሳቱን በመገንዘብ በሰላማዊ ህዝባችን ላይ የሚደርሰውን ጉዳት ለመቀነስ በሚል የትግል ስትራቴጂ ለውጥ በማድረግ ከባህር ዳር ከተማ የመውጣት ውሳኔ አሳልፈናል ያለው የፋኖ አደረጃጀቱ የአማራ ህዝብ ላለፉት 50 አመታት በአሰተኛ ትርክት በጠላቶቹ ተፈርጆ በገዛ ሀገሩ ተሳዳጅና ባይተዋርውናል። ፋሽስታዊ አገዛዝ በበቀል ስሜት ከተማዋን ለማውደም መነሳቱን በመገንዘብ በሰላማዊ ህዝባችን ላይ የሚደርሰውን ጉዳት ለመቀነስ በሚል የትግል ስትራቴጂ ለውጥ በማድረግ ከባህር ዳር ከተማ የመውጣት ውሳኔ ያሳልፈናል ያለው የፋኖ አደረጃጀቱ በቆየባቸው የተጋድሎ እንቅስቃሴዎች የብልጽግና ሞግዚት አገዛዝ ከባህር ዳር ሸሽቶ ወደ ጌቶቹ እንዲሄድ ማድረግ መቻሉን በጢስ አባይ ከተማ የብልጽግና መዋቅርን አፍርሰን የህዝብ አስተዳደር መስርተናል በጢስ አባይ የኃይል ማመንጫ ጣቢያ ከነበሩ የብልጽግና ወታደሮች መካከል ከ50 በላይ የሚበልጡትን ከነሙሉ ትጥቃቸው መማረካቸውን ተክሷል። በገንጅ ሰባታሚት በተደረገ ተጋድሎ በአገዛዙ በግፍ ታስሮ የነበረ የፖለቲካና የህሊና እስረኞችን ማስለቀቅ መቻሉን የተከሰ የባህር ዳር ፋኖ በባህር ዳር ከተማ የተለያዩ ክፍለ ከተማዎች ውስጥ የነበሩ ፖሊስ ጣቢያዎችን በመቆጣጠር አገዛዙ ህዝብን ለመግደል ይጠቀምባቸው የነበሩ የጦር መሳሪያዎችን ማርከናል። የባህር ዳር ከተማና የዙሪያ ወረዳው ህዝብ ከጫፍ እስከ ጫፍ በመንቀሳቀስ በህዝባ ያመጽ ስርዓቱን በመቃወም ለማራፋኑ ያለውን ድጋፍ ማሳየቱንም ገልጿል። በዚህ የተበሳጨው ኃይል የወሰደውን የበቀል እርምጃ የዘረዘረ የፋኖ አደረጃጀት በፋሽስቱ አገዛዝ ባርሜናዊ መንገድ ህይወታቸው ለተቀጠፈ የከተማችን ነዋሪዎች ቤተሰቦች የተሰማንን ሀዘን እንገልጻለን መጽናናትም እንመኛለን ያለ ሲሆን የምንታገልበት ህዝብ ነጻ እስክናወጣ ድረስ ይህንን ስርዓት ለማስወገድ ምንም አይነት ምድራዊ ኃይል ሊያስቆመን አይችልምና ሁሉም የአማራ ህዝብ በቻለው መንገድ ትግሉን ይደግፍ ሲል ጥሪ አቅርቧል። ለመላ አማራ ወጣትና ለባህር ዳር ህዝብ ትግላችን እንድትቀላቀሉ ሲል ጥሪ ያደረገው የፋኖ አደረጃጀቱ ህዝቡን ለገዳዩ አገዛዝ ጨፍጭፍልን ብለው የወጡ ከክል ጀምሮ እስከ ከተማችን ድረስ ያሉ አመራሮች ያስጨፈጨፉትን ህዝብ ዳግም እናስተዳድራለን ብለው ወደ ክልሉና ከተማችን ለመመለስ እንደማያስቡ እናምናለን ያለው አደረጃጀቱ የከተማችን ነዋሪዎች ኮዲው አስተዳዳሪዎቻችሁ እንድትመርጡ ሲል ጥሪ አቅርቧል። ከዚህ በኋላ ህዝባችንን ለጨፈጨፈው ስርዓት አገልጋይ የሚሆን ማንኛውም ሰው የህዝባችን ደም በእጁ ላይ እንዳላውቆ ለሚወሰድበት እርምጃ ራሱ ኃላፊነቱን ይወስዳል ሲል አስጠንቅቋል። ለትግሉ አስፈላጊ ሆነው ከተገኘ በማንኛውም ጊዜና ሰዓት ወደ ባህር ዳር ከተማ ተመልሰን ደምንገባን ገልጻለን በማለት በዚህ ተጋድሎ የተመዘገቡ ድሎች እንደተጠበቁ ሆነው አገዛዙ በንጹሃን የከተማችን ህዝብ ላይ የጅምላ ጭፍጨፋ ፈጽሟል። ይህ ፋሽስታዊ ቡድን ምንም አይነት የመንግስትነት ባህሪ እንደሌለው ዋና ማሳያው በድባንቄ የሚገኘውን የውሃ ማከፋፊያ በመቆጣጠር ለከተማችን ህዝብ የሚሰራጨውን ውሃ በማቋረጥ ህዝባችንን በውሃ ጥም በማሰቃየት ላይ ይገኛል ብሏል። ከዚህ የምንረዳው ይህ አረመኔ ቡድን ሙሉ በሙሉ እስካልተወገደ ድረስ ህዝባችን ማህበራዊና ኢኮኖሚያዊ ረፍት አግኝቶ ሰላም ሊኖር ስለማይችል ከከተማ የመውጣት ውሳኔ ብናሳልፍም ትግላችን በተጠናከረ መንገድ ይቀጥላል ሲል ጥሪውን አቅርቧል። በኦሮሚያና አማራ ክልሎች ውስጥ የሚታየው የጸጥታ መደፍረስ እንዳሳሰባቸው የኢትዮጵያ የቅርብ አጋር የሆኑ 5 የበለጸጉ አገራት ስጋታቸውን ገለጹ።
የአሜሪካ የእንግሊዝ የጃፓን የአውስትራሊያና የኒውዚላንድ መንግስታት ዛሬ በጋራ በኢትዮጵያ ተኮር ጉዳይ ባወጡት መግለጫ በኢትዮጵያ አማራና ኦሮሚያ ክልሎች ውስጥ የሚታየው ሁከትና አመጻ በሰላማዊ ዜጎች ላይ እያስከተለ የሚገኘው ሞትና የደህንነት እጦት እንዳሳሰባቸው ገልጸዋል። አምስቱ ሀገራት በዚሁ መግለጫቸው ሁሉም ተፋላሚ ወገኖች የሲቪላኖችን ደህንነትን እንዲታደጉ የሰብአዊ መብትን እንዲያከብሩና ወሰብስብ ባሉት ችግሮችን በሰላማዊ መንገድ ለመፍታትም ለሚደረገው ጥረትም የበኩላቸውን እገዛም እንዲያደርጉ ሲሉ ጥሪም አቅርበዋል። በስተመጨረሻም ዓለም አቀፉ ማህበረሰብ በኢትዮጵያ ውስጥ ዘላቂ መረጋጋት እንዲመጣም ድጋፉን ይቀጥላልም ብለዋል በመግለጫቸው። አቅርቦ በአማራ ክልል በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል በተከሰተው ግጭት ሳቢያ የእስራኤልና የኬንያ መንግስታትን ጨምሮ የተለያዩ አግራትም ዜጎቻቸውን ከአካባቢው ማስወጣታቸውና በአካባቢው የሚገኙ ዜጎቻቸውም ጥንቃቄ እንዲያደርጉ የደህንነት ማስተዋቂያ ማስነገራቸው አይዘነጋም። የጠቅላይ ሚኒስትሩ አገዛዝ በእስልምና ሃይማኖት ተከታዮች ስም ጥቃት በማድረስ ፋኖን ለመወንጀልና ህዝቡን በሃይማኖት እርስ በርስ ለማጋጨት መታሰቡ እየተገለጸ ነው። ከአገር ቤት ከአዲስ አበባ የወጡ መረጃዎች እንደሚገልጹት በአዲስ አበባና በአማራ ክልል ያነጣጠረ ጥቃት ለመፈጸም የተለያዩ መስጊዶች ላይ ጥቃት በማድረስ ሙስሊምና ክርስቲያኑን ለማጋጨት መታሰቡ እየተገለጸ ነው። ሁኔታውን በተመለከተ ተጨማሪ ማብራሪያ ለማግኘት ከሰሜን አሜሪካ የሙስሊሞች ህብረት ንቅናቄ አቶ ሙስባ ሐሚድን አሁን ጋብዣለሁ። ጤና ይስጥልኝ አቶ ሙስባ፣ እንደምን ሰነበትክ? ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ስለጋበዛችሁኝ አመሰግናለሁ። የህብር ሬዲዮ ለሌላ ሀገራችን በምታደርጉት የበኩላችሁን እንቅስቃሴ እጅግ በጣም እናመሰግናለን። ከልብ አመሰግናለሁ። እንግዲህ የሰሜን አሜሪካ የሙስሊሞች ንቅናቄ ህብረት ኢትዮጵያ እንድትረጋጋ ሙስሊሙም ክርስቲያኑም መብቱ ተጠብቆ እንዲኖር የተለያዩ ጥረቶች እያደረጋችሁ ያለበት እንቅስቃሴ አለ። ዛሬ ከሀገር ቤት የሚወጡ መረጃዎችን ተከትሎ እናንተም በጉዳዩ ላይ እስከ መወያየት እስከ መነጋገር እየደረሳችሁ ያለበት አለ። ለእኛም የደረሱን መረጃዎች ያሳያሉና በሀገር ቤት በተለይ ሙስሊምና ክርስቲያኑን ለማጋጨት አማራ ክልል የተለያዩ መስጊዶች ላይ ጥቃት በማድረስ ፋኖን ተጠያቂ ለማድረግ አዲስ አበባን ተመሳሳይ እንዲሁ እርስ በርስ ሃይማኖት ለማጋጨት እንቅስቃሴዎች እንዳሉ ይሰማል። ለዚህ ደግሞ የተቆጣጠሩት መጅሊስና በዛ እንቅስቃሴ ውስጥ ያሉ ግለሰቦች ሚና እንዳላቸው የተገለጸ ነው። ሁኔታውን እንዴት ነው እየተከታተላችሁ ያላችሁት? አዎ አመሰግናለሁኝ እድሉን ስለሰጣችሁኝ። እንግዲህ አሁን ባለው አገራችን ላይ ባለው ጦርነት ያው በአማራ ክልል ባለው ጦርነት መንግስት የራሱን የፖለቲካ ሴራ በመጅሊሱ አማካኝነት በቀጠራቸው ኃይሎች አማካኝነት ለመስራት አንዳንድ መረጃዎች እየወጡ ነው። ከአዲስ አበባ ወጥቷል። ያው ባለፈው በሞጣ አካባቢ ፋኖ እንደተቆጣጠረው ከሙስሊሞች መሳሪያ ነጠቀው ፋኖች በሚል ስም የማጥፋት ዘመቻ ተጀምሮ ነበረ። ያ ማለት እንግዲህ ሙስሊሙን የፋኖን የማጠልሸት ስራ ነው የተደረገው። አሁን ደግሞ በዚህ እንቅስቃሴዎች በአማራ ክልል መከላከያ በታንክ በወረራቸው ከተማዎች፣ ፋኖ ለቆ በወጣቸው ከተማዎች የተለያየ ጥቃት በማድረስ ሙስሊሙን ለማነሳሳት በመስጂዶች በሙስሊም ወጣቶች ላይ ችግር የመፍጠር አደጋ በማድረስ ወደ ፋኖ ለማመካኘት አንዳንድ እንቅስቃሴዎች እንዳሉ መረጃዎች ከዛው ከአዲስ አበባና ከአማራ ክልል የወጡ መረጃዎች ደርሰውናል እና ይህን ነገር ጥንቃቄ እንዲደረግ ነው ህዝቡ እንዲያቆም ለማድረግ ነው። እንደው በዚህ አጋጣሚ እንግዲህ በዚህ እንቅስቃሴ ውስጥ ያሉ በተለይ መጅሊሱን ግንባር ቀደም ሽፋን በማድረግ ህጋዊ ተቋሞችን በመጠቀም ጭምር የሚደረግ ስለሆነ እንደው በአጠቃላይ በአዲስ አበባም በአማራ ክልልም ለሚገኙ ለሁሉም እምነት ተከታዮች በዚህ ጊዜ ይሄን ችግር ለማለፍ ጥንቃቄ መውሰድ የለባቸውም። እንግዲህ አገዛዙ እርስ በርስ ያው መስጊድ ላይ ምን ሲያደርግ እንደነበር፣ ቤተክርስቲያን ላይ ምን ሲያደርግ እንደነበር፣ ገዳም ላይ ምን ሲያደርግ እንደነበር ይታወቃልና ህዝቡ ካለፉት ጥፋቶች መማርና የነዚህን የፖለቲካ ሴራ ማውገዝ መቃወም አስቀድሞ ጥንቃቄ ማድረግ የለበትም ወይ? በእናንተ በኩል የምታቀርቡት ጥሪ አለ? አዎ፣ በመጀመሪያ ደረጃ በአሁን ሰዓት ህዝቡ በደንብ ያውቃል። ህዝቡ በተለይ የሙስሊምና የኦርቶዶክስ ሃይማኖት ተከታዮች በደንብ ያውቃሉ። ይህንን ችግር የመንግስትን ተንኮል ሸር ያውቃሉ እና ህዝቡ ማወቅ ያለበት ማንኛውም ጋር ጥቃት ቢደርስ በመስጂዶች ላይም በቤተ ክርስቲያኖችም ላይ ፋኖ አደረሰ የሚል የውሸት ትርክት ዜናዎች ቢሰራጩ ህዝቡ ይህንን ማመን የለበት። ከዚህ በፊት ያየነው ነው። መንግስት ራሱ ይፈጽመውና ወደ ሚጠላው አካል
የማሳበብ ነው ሁለተኛ ሙስሊሙ ህብረተሰብ ማወቅ አለበት አሁን በአሁን ሰዓት መጅሊሱን የሚቆጣጠረው መንግስት ነው መጅሊሱን የሚቆጣጠረው የፈለገውን ሰርቶ መግለጫ እንዲያወጡ ሊያደርግ ይችላል ይሄንን ነገር ህዝቡ ማወቅ መቀበል የለበትም ይሄንን ነገር መቀበል የለበትም ህዝበ ሙስሊሙም ህዝበ ክርስቲያኑም በጥንቃቄ አካባቢውን መጠበቅ አለበት መስጂዱን መጠበቅ አለበት ጥቃት አድራሾቹ እነማን እንደሆኑ መጠንቀቅ ማወቅ አለበት ይሄንን ነው እናስተላልፈው መቀበል የለባቸውም ይሄ ሁሉ ጥቃት በመስጂዶችም ላይ በሃይማኖት ተከታዮችም ላይ ጥቃት ቢደርስ ተጠያቂው መንግስት መራሹ የሃይማኖት ተላላኪዎች መሆናቸው ማወቅ አለበት በአሁን ሰዓት ሃይማኖቶች ሁሉ በመንግስት ቁጥጥር ስር ናቸው እና ያሉት ከልብ አመሰግናለሁ አቶ ሙስባ ሐሚድ የሰሜን አሜሪካ የሙስሊሞች ንቅናቄ ህብረት አመራር አባል መልካም ጊዜ አመሰግናለሁ እድሉን ስለሰጣችሁኝ ከልብ አመሰግናለሁ ይህ ህብረት ዶክተር መረጃ ምንጭ ነው ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት በእንግሊዝኛው መጻረ ቃል CPJ በቅርቡ በጸጥታ ኃይሎች በአዲስ አበባ ከተማ ውስጥ በቁጥጥር ስር የዋለው ጋዜጠኛ በቃሉ አለምረው በአስቸኳይ ከእስራት እንዲለቀቅ የኢትዮጵያ መንግስትን ጠየቀ። መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው የጋዜጠኞች መብት ተሟጋቹ ድርጅት ዛሬ ባወጣው መግለጫ ባለፈው ነሐሴ ወይም በፈረንጆቹ ኦገስት 6/2023 ኤሮፓ ቁጥጥር 3 የፖሊስ የደንብ ልብስ በለበሱና 2 ሲቪል ለባሾች በአዲስ አበባ በመኖሪያ ቤቱ በመዝለቅ የቤት ውስጥ ብርበራ በማድረግ የግልና የሙያ ቁሶቹን በመውሰድ እርሱንም ማሰራቸውን አውስቷል። የሲፒጄም የአፍሪካ ፕሮግራም ቅንጅት ኃላፊ የሆኑት አንጀላ ኩዌንታ በመግለጫቸው የአልፋ ሚዲያ የተባለው የዩቲዩብ ቻናል መስራችና ዋና አዘጋጁ በቃሉ አለምረው በቅርቡ በአማራ ክልል በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል የተፈጠረውን ግጭትን በስፋት መዘገቡ እርሱና ሌሎችም የሙያ አጋሮቹ ለእስራትም ስለደረጋቸው እነዚህ ጋዜጠኞች ባስቸኳይ ተለቀው ሙያዊ ተግባራቸውን በአግባቡ እንዲያከናውኑ ሲሉም ጠይቀዋል። ከታሰረ በኋላም በ48 ሰዓታት ውስጥ ከፍርድ ቤት ያልቀረበው ጋዜጠኛ በቃሉ አለምረው እንደ ፈረንጆቹ አቆጣጠር ከህዳር ወይም ኖቬምበር 2020 አውሮፓ አቆጣጠር ጀምሮ ከሙያው ጋር በተያዘ በተናጥልና በጋራም ለበርካታ ጊዜያት መታሰሩን ሲፒጄ በመግለጫ ውስጥም አውስቷል። ጋዜጠኛ መስከረም አበራ፣ ጎበዜ ሲሳይ፣ ገነት አስማማው፣ ዳዊትም በጋሻው በተመሳሳይ እስራት ተዳርገው ክስም እንደተመሰረተባቸው ይታወቃል። የጠቅላይ ሚኒስትሩ አገዛዝ በአዲስ አበባ በአማራ ብሔር ተወላጆች ላይ ባነጣጠረ የዘር ጥቃት ሳቢያ አፍኖ ከወሰዳቸው መካከል ከ300 በላይ የሚሆኑትን መረሸኑና ዓለም አቀፉ ማህበረሰብ መገናኛ ብዙሃንና የከተማ ነዋሪዎች ለጉዳዩ ትኩረት እንዲሰጡ ጥሪ አቀረበ። በአዲስ አበባ የታፈኑ የአማራ ተወላጆችን በሚመለከት ልሳነ ግፏን ዛሬ ነሐሴ 5 ቀን 2015 ዓ.ም ባወጣው በዚሁ መግለጫ ከታማኝ ምንጮች በደረሰው መረጃ መሰረት እስከ አሁን ድረስ ታፍነው ከአዲስ አበባ ከተወሰዱ ከ4000 በላይ ሰላማዊና ንጹሃን የአማራ ተወላጆች መካከል ከ300 በላይ የሚሆኑት በጭካኔ ባገዛዙ መረሸናቸውን እንዲሁም 55 በላይ የሚሆኑት ወዳልታወቀ ስፍራ መወሰዳቸውን የደረሰው መረጃ መሰረት አድርጎ ይፋ አድርጎ የጅምላ ፍጅቱ ያተከረው በታዋቂ ሰዎች ላይ ሳይሆን በሚዲያም ሆነ በተለያዩ ህዝባዊ መድረኮች ያዘወትረው በማይታወቁ ወጣትና ንቁ የአማራ ተወላጆች ላይ ያነጣጠረ መሆኑን በመጥቀስ ዓለም አቀፉ ማህበረሰብ መቀመጫቸውን አዲስ አበባ ያደረጉ የዲፕሎማቲክ ማህበረሰብ አባላትና የሰብአዊ መብት ተሟጋች ድርጅቶች ለጉዳዩ ትኩረት እንዲሰጡ ጥሪ አቅርበዋል። በአዲስ አበባና በአካባቢው በሚኖሩ የአማራ ተወላጆች ላይ በጥብቅ ሚስጥር እየተፈጸመ የሚገኘው የዘር ፍጅት ወይም ጄኖሳይድ እየተካሄደ መሆኑን ድርጅታችን ያሳስበዋል ያለው ልሳነ ግፏን አሁን በአፈና ላይ ያሉትና በመታሰር ላይ የሚገኙትን የአማራ ተወላጆች አሁን በመካሄድ ላይ ያለው አማራን በጅምላ የመፍጀት ጥቃት ሰለባ እንዳይሆኑ ከፍተኛ ስጋት አድሮብናል በማለት ለቀሩትም ያለውን ስጋት ገልጿል። መላው አዲስ አበባ ህዝብ ልጆቹን ከቤተሰብና ከስራ ገበታቸው በብልጽግና አፋኝ ቡድን ታፍነው መወሰዳቸውን እያወቀ እጁን አጣጥፎ ሊቀመጥ አይገባም ያለው ይኸው መግለጫ ህዝባችን ልጆቹ የት እንደደረሱና በምን ሁኔታ ላይ እንደሚገኙ ማወቅና ማረጋገጥ ይኖርበታል። በዚህም ትግል ውስጥ ልሳነ ግፏን ድርጅት ከህዝባችን ጎን በመሰለፍ የመሪነት ግዴታውና ኃላፊነቱን ይወጣል ሲል ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብት ኮሚሽን በአዲስ አበባና በዙሪያዋ በአማራ ተወላጆች ላይ እየተፈጸመ የሚገኘውን የጅምላ እስርና እንግልት ታሳሪዎቹ የሚገኙበትን ቦታና ሁኔታ እንዲሁም እየተካሄደ የሚገኘው የዘር ፍጅት እንዲመረምርና ለኢትዮጵያ ህዝብ
እንደሆነ ለዓለም አቀፉ ማህበረሰብ በፍጥነት በግልጽ እንዲያሳውቅ እንጠይቃለን ብለዋል። ከብልጽግና መንግስት ጋር በመሆን የአማራ ክልል በኮማንድ ፖስት እስር እንዲወድቅ ወሰኑና ያቋቋሙ የፖለቲካ ፓርቲዎች በአማራ ህዝብ ላይ የተፈጸመ ለሚገኘውና ዘርን መሰረት ያደረገ የጅምላ እስርና ግድያ እንዲሁም በመካሄድ ላይ ለሚገኘው ጭፍጨፋና የዘር ማጥፋት ወንጀል ተጠያቂ መሆናቸውን ገልጿል። በዚህ አጋጣሚ በአማራ ህዝብ ላይ የተፈጸመ የሚገኘውን የዘር ማጥፋት ወንጀል በአስቸኳይ እንዲያስቆሙ በጥብቅ ጥሪ አቅርበዋል። አዲስ አበባን መቀመጫቸው ያደረጉ የውጭ ሀገር አምባሳደሮችና ዲፕሎማቶች በአማራ ህዝብ ላይ የተፈጸመ የሚገኘው እስር ስቃይና ግድያ በአስቸኳይ እንዲያስቆሙ ጥሪ ያቀረበው መግለጫ ሀገር በቀልና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የብልጽግና መንግስት በአማራ ህዝብ ላይ እያደረሰ የሚገኘውን የዘር ማጥፋት ወንጀልና የጅምላ እስርና ማሰቃየት ለዓለም ህብረተሰብ በማጋለጥ ወገኖቻችንን ከፈጽሞ መጥፋት እንዲታደግ እንጠይቃለን ብለዋል። በአማራ ህዝብ ላይ በድሮን በታንክ እንዲሁም በመድፍ የታገዘ ጭፍጨፋ እያካሄደ የሚገኘው የብልጽግና መንግስት በህዝባችን ላይ እያደረሰ የሚገኘውን አረመኔያዊ ድርጊትና የዘር ማጥፋት ወንጀል በአስቸኳይ ማቆም ይኖርበታል ያለው ይኸው መግለጫ በአዲስ አበባና በአካባቢው በጅምላ ያሰራቸውና መዳረሻቸውን የማይታወቁ የአማራ ተወላጆች የሚገኙበትን ሁኔታ ለቤተሰቦቻቸው፣ ለኢትዮጵያ ህዝብና ለዓለም አቀፉ ማህበረሰብ በግልጽ እንዲያሳውቅ በአንክሮ እንጠይቃለን ብለዋል። በመጨረሻም የብልጽግና መንግስት በአዲስ አበባና በአካባቢው በአማራ ተወላጆች ላይ እያደረሰ ያለው መጠነ ሰፊ የጅምላ እንግልት፣ እስርና ግድያ በአስቸኳይ ካላቆመ ሌሎች የመፍትሄ አማራጮችን ለመጠቀም እንገደዳለን ሲል ለኢትዮጵያ ሰብአዊ መብት ኮሚሽን፣ ለኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት፣ ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለዓለም አቀፍ ኤምባሲዎች አዲስ አበባ መቀመጫ ላደረጉ፣ በተባበሩት መንግስታት ድርጅት ሰብአዊ መብቶች ጉባኤ፣ ለዓለም አቀፍ መገናኛ ብዙሃንና ለአማራ ፖለቲካ ድርጅቶችና የሲቪክ ማህበራት በግልባጭ አሳውቋል። ከፍተኛ የእንግሊዝ ዲፕሎማቶች ወደ ሰሜን ኢትዮጵያም ትግራይ ክልል በመጓዝ ከአፍሪካ ህብረትም ታዛቢዎች ቡድንና ከትግራይ ክልል ጊዜያዊ መስተዳደር ባለስልጣናት በተለይ ከፕሬዝዳንቱ አቶ ጌታቸው ረዳ ጋር መነጋገራቸውን በትላንትናው ዕለት መዘገባችን ይታወሳል። በዚህ የእንግሊዝ ባለስልጣናት የትግራይ መቀሌ ጉብኝት ላይ የተገኙት በአዲስ አበባ የእንግሊዝ አምባሳደር ድሬን ዌልች ከትግራይ ክልል ቴሌቪዥን ጋር ባደረጉት ቃለ ምልልስ በክልሉ የሚገኘውን የሰላም የማስፈጸም ሂደትን የሚከታተለውን የአፍሪካ ህብረት የቅኝት ኮሚቴን አመስግነው በትግራይ ክልል ከተሰማራው የኢትዮጵያ መከላከያ ሰራዊት ውጪ የሚገኙ ኃይሎችም ክልሉን ለቀው እንዲወጡ አገራቸው እንግሊዝም እንደምትጠይቅ መናገራቸውም ተደምጧል። ይህ የእንግሊዙ አምባሳደር አስተያየትም ያልተዋጠለትም የኤርትራ መንግስት በአስመራ የሚገኙትም የእንግሊዝ አምባሲ ጉዳይ አስፈጻሚ ወይም ቻርጅ ዲያፌርስ ከኤርትራ የውጭ ጉዳይ ሚኒስትር ድረስ በማስጠራት የህወሓትን ጥያቄ የማስተጋባት እርምጃና ያለ ኃላፊነት የተሰጠ መግለጫ ባለው የአምባሳደር ድሬን ዌልች አስተያየት ዙሪያ ማብራሪያ እንዲሰጡት የኤርትራ የውጭ ጉዳይ ሚኒስትር መጠየቁን የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል በማህበራዊ ትስስር ትዊተር ገጻቸው ላይ አጋርተዋል። ለሁለት ዓመታትም የሰሜን ኢትዮጵያም ጦርነት ወቅትም እንግሊዝ እና መሰሎቿም ጸረ ኢትዮጵያና ጸረ ኤርትራም አቋማቸውን በተባበሩት መንግስታት የውይይት መድረኮች ላይ ሲያንጸባርቁ መቆየታቸው አይዘነጋም። የእንግሊዙ ከፍተኛ ዲፕሎማት በአስመራ መንግስት ለቀረበላቸው ጥያቄ ምን አይነት ምላሽ እንደሰጡ ከለንደን ወይም ከአስመራ በኩል እስካሁን ድረስ የተሰጠ ዝርዝር ማብራሪያ የለም። በባህር ዳር አባይ ማዶ ወላድን በቃሬዛ ወደ ሆስፒታል ይወስዱ በነበሩ ግለሰቦች ላይ የአገዛዙ ወታደሮች በተኮሱት ጥይት ነፍሰ ጡሯን ጨምሮ 7 ሰዎች መገደላቸው ተገለጸ። በአዲስ አበባና በአዲስ አበባ ዙሪያ በአማራ ብሔር ተወላጆች ላይ ያነጣጠረው አፈሳና እስር ተጠናክሮ ቀጥሏል። ከኦሮሚያ አልፎ የተለያዩ ክልል እስር ቤቶችም የአማራ ብሔር ተወላጆችን ለማጎሪያ እየዋሉ መሆኑ ተገለጸ። የጠቅላይ ሚኒስትሩ አገዛዝ ፋኖ ባህር ዳርን ጨምሮ የተለያዩ ከተሞችን ለቆ ከወጣ በኋላ በህዝቡ ላይ እየወሰደ ያለው የበቀል እርምጃ ተጠናክሮ የቀጠለ ሲሆን በሰላማዊ ሰዎች ላይ ያለ ልዩነት የሚደረገው የግድያ እርምጃ ከፍተኛ ደረጃ መድረሱን ዛሬ ከጎንደር ሐሙሲት ወደ ባህር ዳር በሚቀርበው አካባቢ የነበሩ ነዋሪዎች አንዲት ወላድ ሴትን በቃሬዛ ወደ ሆስፒታል ይዘው በሚጓጓዙበት ወቅት ባህር ዳር አባይ ማዶ ሰማዕታት ሐውልት የሚባለው አካባቢ ሲደርሱ በአገዛዙ ወታደሮች ከተለያዩ አቅጣጫዎች በሩምታ ተኩስ ነፍሰ ጡሯን ጨምሮ 4 ቃሬዛ የተሸከሙና ሲደክም ለማገዝ አብረው የነበሩ 2 ሰዎችን ጨምሮ 7 መግደላቸው ተገለጸ። ከአካባቢ ወጡ አይንማኞች በላኩልን መረጃ በባህር ዳር ከተማም በተለያዩ አካባቢዎች በተለይም በቀበሌ 14 ተመሳሳይ ጥቃቶች ተጠናክረው መቀጠላቸውና ወጣቶች፣ አዛውንቶች ግድያ እንደተፈጸመባቸው ታውቋል።
በባራክሌ በተለይም በዋናነት ፋኖ ለቋቸው የወጡ ከተሞች በጎንደር በባህርዳር በደብረ ብርሃን በሸዋሮቢትና በሌሎችም አካባቢዎች ላይ እየተፈጸሙ ያሉ ሰላማዊ ሰዎች ላይ ያነጣጠሩ ግድያዎች ወጣቶችን አስቁሞ የመረሸን እርምጃዎች ከፍተኛ ትኩረት ሊያገኝ እንደሚገባ የተገለጸ ነው። ይህ እንዲህ እንዳለ አገዛዙ አስቸኳይ ጊዜ አዋጁ ከታወጀ በኋላ 23 ሰዎችን ያሰርኩት በማለት የምክር ቤት አባሉ አቶ ክርስቲያን ታደለና ዶክተር ካሳ ተሻገርን ጨምሮ የባልደራስ ፓርቲ አመራር አቶ ስንታየው ቸኮል የብርጋዴር ጄኔራል ተፈራ ማሞ ባለቤት ጨምሮ ነዚህም ብቻ ነው በቁጥጥር ስር ያደረኩት ሲል መግለጫ የሰጠ ቢሆንም በ10000 የሚቆጠሩ የአማራ ብሔር ተወላጆች ከአዲስ አበባና አዲስ አበባ ዙሪያ ዛሬም እየታፈኑ ወደ ተለያዩ ልዩ ልዩ እስር ቤቶች እየተወሰዱ መሆኑ ታውቋል። በአፋር ክልል የሚገኘው አዋሽ 40 እስር ቤት በኦሮሚያ ክልል የተለያዩ የልዩ ኃይል ማሰልጠኛ ጣቢያዎችን ጨምሮ የአማራ ብሔር ተወላጆችን ለማጎር እየዋሉ ሲሆን ከታፈኑት መካከል ቀደም ሲል ከተያዙት የባልደራስ አባላት መካከል ሰለሞን አለሜና ዶኒስ ገሰሰን ጨምሮ በይርጋለም ታስረው ከሚገኙት መካከል መኖራቸውም ታውቋል። አገዛዙ ዛሬ አስቸኳይ ጊዜ አዋጁን ተከትሎ 23 ነው ያሰርኳቸው ይበል እንጂ ቀደም ሲል በአዲስ አበባ በጥንታዊ ኮከበ ጽባ ትምህርት ቤት ጨምሮ የተለያዩ ትምህርት ቤቶችን ከፖሊስ ጣቢያና ከሚታወቁ እስር ቤቶች በተጨማሪ ያፈኑ በጅምላ የሚያስሯቸውን የአማራ ብሔር ተወላጆች ጊዜያዊ ማቆያ በማድረግ ወደማይታወቅ ቦታ ሲያጓጉዟቸው እንደነበር ጠቅሰን መዘገባችን አይዘነጋም። ከዚህ ቀደም በኦሮሚያ ክልል ገላን በሚገኘው ወታደራዊ ካምፕ ውስጥና በአጣዬ በሚገኝ ተመሳሳይ ዓላማ ባለው ካምፕ ውስጥ የአማራ ብሔር ተወላጆች የሆኑ ማህበራዊ አንቂዎች ሙራና ፖለቲከኞች መካከል 38ቱ ላይ ጥፍር መንቀል በኤሌክትሪክ መጥበስን ጨምሮ ከፍተኛ ሰብአዊ መብት ጥሰት የተፈጸመ ሲሆን ተመሳሳይ ድርጊቶች በአሁን ወቅት እየታፈሱ በጅምላ በሚታሰሩ የአማራ ብሔር ተወላጆች ላይ እየተፈጸመ መሆኑም ተጠቅሷል። በጠቅላይ ሚኒስትሩ የሚመራው የኦሮሞ ማገዛዝ በአማራ ህዝብ ላይ ከፈተው ጥቃትን ተከትሎ ፋኖ የወሰዳቸውን እርምጃዎች ለማጠልሸት ያደረገው ሙከራ አለመሳካቱ እየተገለጸ ነው። በጠቅላይ ሚኒስትሩ የሚመራው የኦሮሞ ማገዛዝ በአማራ ህዝብ ላይ ከፈተውን ህገወጥ ጦርነት ለመከላከል ፋኖ ያደረጋቸው ወታደራዊ እንቅስቃሴዎችን በአድናቆት ሲዘግቡ የነበሩ ዓለም አቀፍ መገናኛ ብዙሃን ፋኖን አሸባሪ ሊያሰኘው የሚችል ድርጊትም እንደሌለ መዘገብ መጀመራቸው ተገልጿል። ዋሽንግተን ፖስት፣ ወርልድ ኒውስ፣ ጆርዳን ጋዜጣ፣ የህንዱ ጃካርታ ታይምስ በተመሳሳይ ሰዓት ስለ ፋኖ ይዘውት በወጡት ዘገባ ላይ ታጣቂዎቹ በውጊያ ስምሪት ላይ ሆነው በእነሱ የተደፈረ እንስት፣ የተዘረፈ ሀብት፣ በግፍ የተገደለ ንጹሃን፣ በምርኮ ላይ ያለ ወታደር ራሱ ተገድሎ እንዳገኙ መዘገባቸውን በመጥቀስ ጋዜጠኛ ሱሌማን አብደላ ዘግቧል። በተለይ ጆርዳን ጋዜጣ ይዘውት በወጣው ሀተታ ፋኖ በሽምቅ ተዋጊነት ራሱን ያጎለበተ ባለው ህዝባዊ ወገንተኝነት መሆኑን ጠቅሶ ዋሽንግተን ፖስት በበኩሉ ፋኖ አደገኛ የማጥቃት አቅም እንዳለው በዘገባው ጠቅሷል። ቡድኑ ሰሞኑን ያደረገው ውጊያ የአቅም መፈታተሽን ለማወቅና ያለበትን የመሳሪያ ችግር ለማሟላት እንጂ በሙሉ አቅሙ የጨበጣ ውጊያ ለማድረጉን ይኸው ዘገባ አመልክቷል። ጋዜጣው አክሎም መንግስት ፋኖን ደመሰስኩ ቢልም በመንግስት የተገደለ የፋኖ ቁጥር ለድምሰሳ አይበቃም ያለ ሲሆን፣ በተቃራኒ ፋኖ የገደላቸውና የማረካቸውን የመንግስት ኃይሎች ብዙ መሆናቸውን ዘገባዎቹ አመልክቷል። በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ፓርቲ በበኩሉ በፋኖ ላይ እያደረጋቸው ያሉ ሀሰተኛ ቅስቀሳዎች ዋጋ እያጡ መምጣታቸውን ዘገባዎቹ ማረጋገጣቸውን የጠቀሰው ሱሌማን አብደላ የዓለም አቀፍ መርማሪ ጋዜጠኞች እንዲህ የአገዛዙን ሀሰተኛ ክስ ራቁቱን አስቀርተውታል ብሏል። ይበንድ እንዳለ በአማራ ክልል የተከፈተውን ጥቃት ተከትሎ ካሰማሯቸው የመከላከያ ሰራዊት አባላት መካከል የአማራ ብሔር ተወላጅ የሆኑትን በመለየት ፋኖን አትዋጉም በሚል በየካምፓቸውና ከካምፕ ውጭ ጭምር በባህር ዳር ዙሪያ ገለው የቀበሯቸው እንደተገኙ ዛሬ መረጃዎች ከከተማው መውጣት ጀምረዋል። የአማራ ብሔር ተወላጅ የሆኑ የመከላከያ ሰራዊት አባላትን በመለየት ተልእኮ የተሰጣቸውና በዘር ጥላቻ የታጠቁ አስቀድመው እርምጃ ወስደውባቸው ከአካባቢው መሸሻቸውን በየካምፑ በጅምላ የቀበሯቸው የአማራ ብሔር ተወላጅ የመከላከያ ሰራዊት አባላት ሌሎች ዛሬም በመከላከያ ውስጥ ላሉ ሕይወታቸው አደጋ ላይ መሆኑ ግልጽ ማሳያ መሆኑ ተጠቅሷል። በአማራ ክልል የተፈጸመ ያለውን ማንነት ተኮር ጥቃት ተከትሎ መንግስታዊ ጥቃት እንዳይጋለጥ የትኛውም ዓለም አቀፍ ዘጋቢም ሆነ ዲፕሎማት ወደ አማራ ክልል እንዳይንቀሳቀስ በአገዛዙ በኩል ማስጠንቀቂያ መሰጠቱም ታውቋል። ይህ እንዲህ እንዳለ በአፍሪካ ህብረት የሰላም አስከባሪነት በሶማሊያ የሚገኙ የመከላከያ ሰራዊት አባላት ውስጥ የአማራ ብሔር ተወላጆች ተለይተው 130 የሚሆኑት ከሶማሊያ በሄሊኮፕተር እንዲመለሱ መደረጉን ታዋቂ የሶማሊያ አክቲቪስትና ጋዜጠኛ በሽር ሃሺ በትዊተር ገጹ ላይ አስፍሮ አስነብቧል። በሰራዊት አባላቱ በሄሊኮፕተር ተጭነው እንዲመለሱ አብይ አህመድ ትዕዛዝ መስጠቱንም ጽፏል።
በትግራይ ክልል ኮያ ውስጥ የሚገኘው የአይን ህክምና መስጫ ተቋም በቅርቡ ባልታወቁ ወገኖችም ዝርፊያ እንደደረሰበት ተገለጸ። የክልሉ ቴሌቪዥንም እንዳረጋገጠው ከትግራይ ክልል በተጨማሪ ለአጎራባች ክልሎችም ለአፋርና ለአማራ ህዝቦችም የጤና አገልግሎት ይሰጥ የነበረው የኮያ የአይን ህክምና መስጫ ማዕከል ምሽትን ተገን ያደረጉ ማነታቸው ያልታወቁ ወገኖችም ተደጋጋሚ የስርቆት ወንጀል እንደተፈጸመበትም የሆስፒታሉ ኃላፊዎችም ተናግረዋል። የሆስፒታሉ አስተዳዳሪ አቶ መርሳም ገብረስላሴም በሆስፒታሉ ላይ የሚደረገው ዝርፊያና ንብረት ማውደም ተደጋጋሚ እየሆነ መምጣቱን ገልጸው ከስርቆቱ ጀርባ ስለሚጠረጠሩ ወገኖች ማንነት ግን ለመግለጽም አልቻሉም። በሆስፒታሉ የሜዲካል ዳይሬክተር የሆኑት ዶክተር ክብሮም ተወልደም ይህ አይነቱ የጤና ተቋምን ኢላማ ያደረገ ዝርፊያና ንብረት ማውደም በትግራይ ክልል ውስጥ በዜጎች ላይ በቀላሉ ታክመው መዳን እየቻሉ ለአይን ስውርነትም እንዲጋለጡ አይነ ስውርነትም በትግራይ ክልል ውስጥም እንዲስፋፋ የሚያደርግ እኩይ ተግባር ነው በማለትም ስጋታቸውን ገልጸዋል። ይህ ለማህበረሰቡ ወሳኝ የጤና አገልግሎት መስጫ ተቋም በማንና ለምን እንደተዘረፈ ወይም ጥቃት እንደደረሰበት የክልሉ መንግስትም አሊያም የፖሊስ ሹሞችም እስካሁን ድረስ የሰጡት አስተያየት የለም። እንደ ኢትዮጵያ ጤና ጥበቃ ሚኒስቴር እና ስታቲስቲክስ ባለስልጣን ድህረ ጦርነቱ የተጠናቀሩ መረጃዎች ወደ 6 ሚሊዮን የሚጠጋ ህዝብ ባላት ትግራይ ክልል ውስጥ 41 ሆስፒታሎች፣ 226 የጤና ተቋማትና 743 የጤና ኬላዎች እንደነበሯት መረጃዎች ይገልጻሉ። በአማራ ላይ አነጣጠረውን የዘር ጭፍጨፋ የሚቃወምና በፋኖ እየተደረገ ያለውን የህልውና ትግል የሚደግፍ በአገዛዙ እየተወሰዱ ያሉ የዘር ጭፍጨፋዎችን በጋራ የሚቃወም ሰልፍ በሎስ አንጀለስ ሊትል ኢትዮጵያ በመጪው እሁድ ይካሄዳል። ሰልፉ በአማራ ማህበር በሲያን ዲያጎና የአማራ ማህበር በሎስ አንጀለስ በጋራ የተጠራ ስብሰባ ሲሆን ይህንኑ የተቃውሞ ሰልፍ አስመልክቶ የአማራ ማህበር በሲያን ዲያጎ መሪና ከሰልፉ አስተባባሪዎች አንዱ አቶ ግዛቸው በላይ ሁኔታውን እንዲያብራሩልን ጋብዘናቸዋል። ጤና ይስጥልን አቶ ግዛቸው፣ እንደምንሰነበት ራስልን አብታሙ እንደምንሰነበት። በዚህ አጋጣሚ ህብር ሬዲዮ ለተጎዳው የኢትዮጵያና የአማራ ህዝብ ድምጽ ለመሆን በመታደርጉት ሁሉ ከልብ እናመሰግናለን። ከልብ አመሰግናለሁ። እንግዲህ በመላው ዓለም እኔም ፋኖ ነኝ የሚል እንቅስቃሴዎች ተጀምረዋል። የተቃውሞ ሰልፎች እየተደረጉ ነው። በአማራ ህዝብ ላይ እየተወሰደ ያለውን የዘር ማጥፋት እርምጃ የሚቃወሙ እንቅስቃሴዎች አሉ። በእናንተ እሁድ የምታደርጉት እኔም ፋኖ ነኝ እንቅስቃሴ የትኞቹን አላማዎች ለማሳካት የተጠራ ነው? በዚህ ሰልፍ ላይ እነማን ናቸው የሚሳተፉት? እሺ፣ መልካም ሀብታሙ። እንግዲህ እኔም ፋኖ ነኝ የሚለው እንቅስቃሴ የጀመረው ዛሬ ሳይሆን የፋሽስቱ አብይ አህመድ አገዛዝ ከህወሓት ጋር በነበረው የስልጣን ሽኩቻ የነበረውን ጦርነት የአማራ ህዝብ ራሱን ለመከላከል በሚያደርገው ዘመቻ ላይ ከተሳተፈ በኋላ የራሱን ስልጣን ካስጠበቀ በኋላ የአማራን ህዝብ በፋኖነት ፈርጆ ትጥቁን አስፈታለሁ ብሎ የጀመረው ዛሬ አይደለም። ላለፉት 2 ዓመታት ይሄንን ምክንያት በማድረግ ሲሰራበት ነው የቆየውና ከዚህ በፊትም በካሊፎርኒያና የአማራ ማህበር በሎስ አንጀለስ በጋራ ባደረጉት ቅንጅት ከዚህ በፊትም እኔም ፋኖ ነኝ የሚል ሰልፍ መካሄዱ ይታወቃል። ዛሬም August 13, 2023 በሊትል ኢትዮጵያ ፌርፋክስ ቦልቫርድ ላይ ከቀኑ ወይም 3 PM ላይ ሰልፍ ይካሄዳል። በዚህ ሰልፍ ላይ መላ የአማራ ተወላጆች፣ ወጣቶች፣ ህጻናት፣ አዛውንቶች፣ ሴቶች፣ ወንዶች ሳይል የአማራን ህዝብ ስቃይና ግፍ እቃወማለሁ የሚል ማንኛውም የአማራ ወዳጆች፣ ሌሎች ኢትዮጵያኖችም ጭምር የሚሳተፉበት ሰልፍ ነው። አቶ ግዛቸው፣ እንግዲህ በዚህ አጋጣሚ በሰልፉ ላይ እንግዲህ ከሳንዲያጎ ከሎስ አንጀለስ ሰፋ ያለ ህዝብ በዛ አካባቢ ይኖራል የአማራ ብሔር ተወላጆችን ጨምሮና በሰልፉ ላይ እንዲገኙ የምታቀርቡት ጥሪ አለ ወይ? በሰልፉ ላይ የምናደርገው ጥሪ ምንድን ነው? የአማራ ህዝብ የሞት ሽረት ትግል ላይ ነው ያለው። የአማራ ህዝብ ፋኖ ብቻ አይደለም የሚታገለው። እንደ አማራ ህዝብ ሴት ወንድ ሳይለይ እንደ ማህበረሰብ ነው ጦርነት የተከፈተበት። እንደ ማህበረሰብ ነው ይህንን ትግል እየታገለ ያለው። በውጭ የሚኖር ማንኛውም የአማራ ማህበረሰብና የአማራ ወዳጅ ኢትዮጵያዊ ሁሉ ይህንን ተቃውሞ ሰልፍ እንዲወጣ ነው የምንፈልገው። የሚወጣው ሰልፍ አንደኛ እኔም ፋኖ ነኝ የሚለውን በአማራ ህዝብ ላይ የተከፈተውን ግልጽ ጦርነት ለመቃወም ነው። ለዓለም አቀፉ ማህበረሰብ ለማሳወቅ ነው። በተለይም ደግሞ የአሜሪካ መንግስት ይህንን አፋኝና ጨፍጫፊ ቡድን
በተለያዩ መንገድ ያገዘች አገር ያፈረሰች መሆኑን ማሳወቅ እንፈልጋለን። ስለዚህ በዚህ ሰልፍ ላይ ነገ ኦገስት 13 ሎስ አንጀለስ ላይ በሚደረገው ሰልፍ ላይ አገር ወዳድ የአማራ ወዳጆች ሁሉ አማራን እንደ ጠላት ፈርጀው በግራና በቀኝ እያጠቁ ያሉት ጠላቶችን የሚቃወም ሁሉ በዚህ ሰልፍ ላይ ተገኝቶ ድምጹን እንዲያሰማ እንጋብዛለን። ከልብ አመሰግናለሁ። መልካም ጊዜ። ይበንዲ እንዳለ በመጪው እሁድ በሎስ አንጀለስ ከሚካሄደው ሰልፍ በተጨማሪ በተለያዩ ዓለማት ባለማቀፉ የአማራ ንቅናቄ ስር በሚገኙ የተለያዩ የአማራ ማህበር አደረጃጀቶችና በአማራ ህዝባዊ ግንባር የድጋፍ ቻፕተሮች አማካኝነት የተለያዩ ሰልፎች ተጠርተዋል። ከነዚህ ሰልፎች መካከል በፍራንክፈርት፣ በጀርመን፣ በኒውዚላንድ፣ በሜልቦርን፣ በሲድኒ፣ በሚኒሶታ፣ በቶሮንቶ ካናዳና በቺካጎ የሚደረጉ ሰልፎች በየደረጃው ጥሪ ቀርበዋል። በሲያትልም ተመሳሳይ ሰልፍ ተጠርቷል። ይህ ሬዲዮ ከተማ መረጃ ምንጭ ነው። የጉራጌ ህዝብ በህጋዊ መንገድ የወሰነው ውሳኔ አንደኛ አመት ዛሬ በተለያዩ ዝግጅቶች ተከበረ። ውሳኔውን ያሳለፉ የህዝባቸው አጋር የተባሉ የምክር ቤት አባላት አድናቆት ተችሯቸዋል። የጉራጌ ህዝብ ማንነቱ እንዳይጠፋ ራሱን እንዲያስተዳድር ያቀረበውን የክልነት ጥያቄ መሰረት አድርጎ በ2011 ዓ.ም ተመረጥ የሰጣቸውን ውሳኔዎች ወደ ጎን በማድረግ ዳግም በዞኑ ምክር ቤት ውስጥ ክላስተር አጀንዳ ሆኖ በመቅረብ ከሌሎች ጋር ተጣምሮ አንድ ላይ ክልል እንዲሆን የሚለውን የገዢው ፓርቲ ውሳኔ መሰረት በማድረግ ነሐሴ 5 ቀን 2014 ዓ.ም ተመረጥ በዞኑ ምክር ቤት ውይይት ያደረገበትና የክላስተር አደረጃጀትን በአብላጫ ድምጽ ውድቅ በማድረግ የጉራጌ ህዝብ በክልልነት የመደራጀት ህጋዊ መብቱን ለመጠቀም ያለው ፍላጎት በህግ ያረጋገጠበትን ውሳኔ አንደኛ አመት ዛሬ ውሳኔውን በአብላጫ ድምጽ የወሰኑ የምክር ቤት አባላትን በማመስገን ውሳኔው ተግባራዊ እንዲሆን ቀጣዩን ትግል አጠናክረው ለመቀጠል በተለያዩ ዝግጅቶች ያከበሩ በተለያዩ ቦታዎች በመሰባሰብ የጉራጌ የክልልነት ጥያቄ ፍትሃዊነትን በመደገፍ ውሳኔውን ያሳለፉ የምክር ቤት አባላትን በማድነቅና በማመስገን ለቀጣዩ ትግል መዘጋጀታቸውን እየገለጹ ሲሆን የጉራጌ ተወላጆች ባሉባቸው በአገር ውስጥና በውጭ በተለያዩ አካባቢዎች ተወላጆች ሰብሰብ በማለት ለውሳኔው ያላቸውን አጋርነት የጉራጌ ህዝብ ራሱን በራሱ በክልልነት እንዲያስተዳድር የቀረበውን ጥያቄ ፍትሃዊነትና ዛሬም የሚደግፉ መሆናቸውን መግለጻቸው ተጠቅሷል። ከትግሉ አስተባባሪዎች አንዱ የምክር ቤት አባላቱ ታረቀኝ ደግፌ ነሐሴ 5 ቀን 2014 ዓ.ም ተወለደ። የጉራጌ ዞን ህዝቦች ምክር ቤት ታሪካዊ ገድል የፈጸመበት ቀን ነው። ዘንድሮ አንደኛ አመቱ ክብር ለምክር ቤቱ አባሎቻችን በመግለጽ አክብረናል። የጉራጌ ህዝብ የህልውና ትግል ተፋፍሞ የሚቀጥል እንጂ የሚዳፈን አለመሆኑን ሳረጋግጥላችሁ በኩራት ነው። ህጋዊ መንገዶች በሙሉ የጨረሰ በመሆኑ ህዝበ ውሳኔ እንዲፈጥን እንጠይቃለን። የህዝባችን ክብርና መብት በትግላችን እናረጋግጣለን ሲሉ ጥሪ አቅርበዋል። ይበንዲ እንዳለ ክላስተር አደረጃጀትን ደግፈናል ያሉ የተለያዩ ደቡብ ክልል አካባቢዎች ጋሞ ጎፋን ጨምሮ ባለስልጣናት ውስጡ ተቃውሟቸውን አጠናክረው ቀጥለዋል። በጉራጌ ዞን የክላስተር አደረጃጀትን መልሶ ለመጫን የሚደረጉ ውይይቶችን በህገ መንግስት ማሻሻል ስም ቢደረጉም ውጤት አለማምጣታቸውና የውስጥ ተቃውሞች እያየሉ መምጣታቸውም ተጠቅሷል። ሰሞኑን በሰሜን ኢትዮጵያ በአማራ ክልል የተፈጠረው ውጥረትና ግጭት እንዳሳሰባቸው የተለያዩ ምዕራባውያን አገራትም ስጋታቸውን ገለጹ። ሁኔታውን በቅርበት የሚከታተሉት የአውሮፓ ህብረት ልዑካን በኢትዮጵያ፣ የኦስትሪያ፣ የቤልጅየም፣ የቼክ ሪፐብሊክ፣ የዴንማርክ፣ የፊንላንድ፣ የፈረንሳይ፣ የጀርመን፣ የሃንጋሪ፣ የአየርላንድ፣ የጣሊያን፣ የሉክሰምበርግ፣ የማልታ፣ የሆላንድ፣ የሩማንያ፣ የፖላንድ፣ የፖርቹጋል፣ የስፔን፣ የስዊድንና የስሎቬኒያ ኤምባሲዎች በአማራ ክልል በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል በተከሰተው ግጭትና ሁከት ሳቢያ የሰላማዊ ዜጎች ሞትና የአካባቢው ያለመረጋጋት ስጋት ውስጥ እንደከተታቸው ባወጡት መግለጫም ጠቅሰው ሁሉም ወገኖችም የሲቪላኖችን ደህንነትም እንዲጠበቅም ሲሉም ጠይቀዋል። ኤምባሲዎቹ በተጨማሪም ጉዳት ለደረሰባቸው ወገኖችም የተሟላ ደህንነቱ የተጠበቀና ቀጣይነት ያለው ሰብአዊ ተደራሽነት እንዲደረግላቸው የውጭ አገር ዜጎች ከግጭቱ አካባቢ ለቀው እንዲወጡና ደህንነቱ በተጠበቀ ሁኔታ እንዲተላለፉ ሲሉ ሁኔታውን እንዲመቻችም ጠይቀዋል። እነዚህ የውጭ አገራት ኤምባሲዎች በዚሁ መግለጫቸው በአማራ ክልል የተቀሰቀሰው ውጥረትና ግጭት ወደ ሌሎች ክልሎችም ተዛምቶ ተጨማሪ ቀውስም እንዳይፈጥር ተገቢው መከላከል ይደረግ ሲሉም ጥሪ አቅርበዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ዋና ሹሙ አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በቅርቡ ባደረጉት የስልክ ልውውጥ ስጋታቸው መግለጻቸው ይታወሳል።
በኖርዌይ ኦስሎ በአማራ ህዝብ ላይ በጠቅላይ ሚኒስትሩ አገዛዝ የተከፈተውን የዘር ማጥፋት ወንጀል የሚያወግዝ ሰልፍ ተደረገ። የሀገሪቱ መንግስት ለጨፍጫፊው አገዛዝ ድጋፍ እንዳይሰጥ አብይ አህመድ በዓለም አቀፉ የጦር ፍርድ ቤት እንዲቀርቡ ተጠይቋል። በኖርዌይ ዋና ከተማ ዛሬ የአማራ ብሔር ተወላጆችና በአማራ ላይ የተከፈተውን ጥቃት የሚያወግዙ ኢትዮጵያውያን በጋራ ባካሄዱት ሰልፍ በሀገሪቱ ውጭ ጉዳይ ፊት ለፊት በመገኘት የጠቅላይ ሚኒስትሩ አገዛዝ በአማራ ህዝብ ላይ እየፈጸመ ያለውን መንግስታዊ የዘር ጭፍጨፋ በማውገዝ ድርጊቱን የኮነኑ ሲሆን የኖርዌይ መንግስት ለጉዳዩ ትኩረት እንዲሰጥ ለአገዛዙ ድጋፍ እንዳያደርግና በአማራ ህዝብ ላይ እየተደረገ ያለው የዘር ማጥፋት ጭፍጨፋ በአስቸኳይ እንዲቆም የበኩሉን እንዲያደርግ ጥሪ አቅርበዋል። በሀገሪቱ ውጭ ጉዳይ ሚኒስቴር ፊት ለፊት ዛሬ በኦስሎ በተካሄደው በዚህ ሰልፍ ላይ በርካቶች የተሳተፉ ሲሆን አብይ አህመድ በአማራ ህዝብ ላይ እየፈጸመ ያለውን የዘር ጭፍጨፋ በመጥቀስ በዓለም አቀፉ የወንጀለኞች ፍርድ ቤት ሊቀርብ እንደሚገባ፣ በአማራ ህዝብ ላይ የተከፈተውን ጥቃት ለመከላከል ፋኖ የወሰዳቸውን እርምጃዎችና የፋኖን ወገናዊነትና ጀግንነት በማድነቅ አጋርነታቸውን የገለጹ ሲሆን በአማራ ህዝብ ላይ የሚደረገው ጥቃት በአስቸኳይ እንዲቆም የአማራ ህዝብ ተባብሮ ለመብቱ የሚያደርጋቸው እንቅስቃሴዎች የሚደግፉ መሆናቸውን በመግለጽ ጥሪ አቅርበዋል። የአማራ ህዝባዊ ግንባር የውጭ ድጋፍ ሰጪ ግብረ ኃይል በጠራው በዚሁ ሰልፍ ላይ በአጭር ጊዜ ጥሪ በርካቶች አደባባይ ላይ በመውጣት ድምጻቸውን ያሰሙ ሲሆን ይህም ወደፊት ተጠናክሮ እንደሚቀጥል የግንባሩ ዓለም አቀፍ ድጋፍ ግብረ ኃይል በላከው መግለጫ ጠቅሷል። በዓለም አቀፉ የአማራ ንቅናቄና በአማራ ህዝባዊ ግንባር በዓለም የተለያዩ ሰሞኑን በተከታታይ በተለያዩ አካባቢዎች የተቃውሞ ሰልፍ የጠሩ ሲሆን በሰልፎቹ ላይ የአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት የሚያወግዙ የአማራ ብሔር ተወላጆች ብቻ ሳይሆን ወገናዊነት የሚሰማቸው ኢትዮጵያውያን ወገኖቻቸው ሁሉ በመገኘት ድርጊቱ እንዲያወግዙ ጥሪ እየቀረበ ይገኛል። በአሜሪካው ደቡብ ካሊፎርኒያ ግዛት ከባለቤታቸው ሞት ጋር በተያዘም በተጠረጠሩ ዳኛ ቤት በርካታ የጦር መሳሪያዎችና ጥይቶች ተገኙ። አሶሴትድ ፕሬስ እንደዘገበው ባለቤታቸውን ለመግደላቸው በአጭር የቴክስት መልእክት ለፍርድ ቤት ጓዶቻቸው ያስተላለፉት የኦሬንጅ ካውንቲ የከፍተኛ ፍርድ ቤት ዳኛ የነበሩት ጄፍሪ ፈርግሰን ዛሬ በቀረበባቸው ክስ ባለቤታቸውን ከመግደላቸው በተጨማሪ ፖሊስ በቤታቸው ባደረገው አሰሳ 47 የጦር መሳሪያዎች ከ26 ሺህ በላይ ጥይቶችን ከመኖሪያ ቤታቸው አግኝቷል ብሏል። ባለፈው ነሐሴ ወይም በፈረንጆቹ ኦገስት 3 ከባለቤታቸው ሼሪ ፈርግሰን ጋር በሬስቶራንት ውስጥ የተፈጠረው ያለመግባባት ከሆቴል መልስም ተጋግሞ ዳኛና ባለቤታቸው ወደ ቤት ሲመለሱ በእጃቸው በነበረም ሽጉጥ የትዳር አጋራቸውን ደረታቸው ላይ መምታታቸውና መግደላቸውን፣ ወንድ ልጃቸውም የአስቸኳይ አደጋ ጊዜ ደውል 911 በመጥራት በመጠጥ የተገፋፉት አባቱ እናቱን እንደገደለም ለፖሊስም ተናግሯል። የፖሊስ አባላት ከመኖሪያ ቤታቸው ሲደርሱ የ72 ዓመቱ የቀድሞ የመከላከያ አባልና ዳኛ አፋቸው አልኮል ይሸት እንደነበረ ከዚያም በኋላ ይህንን ማድረግን አላቅም ስለማለታቸው የፍርድ ቤትም ሰነድም ያረጋግጣል። ከ2015 የአውሮፓ ቁጥጥር ጀምሮ በዳኝነት ሙያ ያገለገሉት ተጠርጣሪው ዳኛ ፈርግሰን ከዛሬ ጀምሮ ፓስፖርታቸው ተነጥቆ በእግራቸው ላይ የኤሌክትሮኒክስ መቆጣጠሪያ መሳሪያም እንዲገጠምላቸው፣ ምንም አይነት የአልኮል መጠጥና የጦር መሳሪያ እንዳይጨብጡ በ1 ሚሊዮን ዋስትና የለቀቃቸው ፍርድ ቤት ውሳኔ አስተላልፏል። ባለቤታቸውን በሽጉጥ የገደሉት ዳኛው በቀደመ አጭር መልእክታቸው ባለቤቴን በመግደሌም ነገ በስራ ገበታዬ ሳይሆን ከእስር ቤትም እውላለሁ፣ ድርጊቱ በእጅጉ አሳዝኖኛል ማለታቸውን አሶሴትድ ፕሬስም አክሎ ዘግቧል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱብ ቻናል ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።